በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን ወር በገባ በ9 በዓላቸው ታስቦ የሚውለውን የብፁዕ አባታችን የአቡነ ብፁዕ አምላክን በዕለተ ማክሰኞ የሚነበብ ገድል ማንበብ እንጀምራለን። የብፁዕ አባታችን የአቡነ ብፁዕ አምላክ ጸሎታቸው ረድኤታቸው ያግዘን፣ አሜን። ብፁዕ አባታችን ይህን ከጨረሰ በኋላ ሐዋርያት እንዳዘዙት ገበታ ሐዋርያትና ጸሎተ ሃይማኖትን ጀመረ። ከዚያ በኋላ የዳዊትን መዝሙር ተማረ። መኃልየ ነቢያትን፣ መኃልየ ሰለሞን እስከ መጨረሻው፣ የእመቤታችን ማርያም ውዳሴን እስከ መጨረሻው፣ የሰለሞንን ምሳሌዎችን አራቱን እስከ መጨረሻው፣ የሰላኪልን ጥበብ ተማረ። የኩፋሌን እና የሄኖክን መጽሐፍ ተማረ። እሱም የከዋክብትን መመለሻና መመለሻን የፀሐይና የጨረቃ መመለሻን የሚያመለክትበት ገንዘብ ጥበብን ሁሉ የሰማያዊ ብርሃናትን መመላለሻን የሚነግር የሄኖክን መጽሐፍ ተማረ። የነፋሳት መዛግብትን ተማረ። እሱም የተፈጠረውን ሁሉ ስርዓታቸውን ይናገራል። ከአዳም እስከ ዓለም መጨረሻ 13ቱን የአቅማር ስራና የሰማይና የምድርን ቁጥር ተማረ። 10ሩ የሄኖክን ሰንበትን እንዴት እንደሚገኝ ተማረ። 100 ሰዎች እንደ አንድ ሰው ሆነው በአንድ ሌሊት ያለሙትን የሳቤልዳን ፀሐይ ተማረ። የሱባኤዎችን፣ የኢዮቤልን፣ ጥንተዮንን፣ እንደ ቅትዮንን፣ የዮሐንስንን ቀን አበቅቴ የዕለተ መጥቅን በዓላት የሚወርዱበት የሚወጡበት ሁሉ ተማረ። ያልተማረውን ያላወቀው የለም። ከአዲሳንም 10ሩ 14ቱን የጳውሎስ መጽሐፍትን ተማረ። 7ቱንም የሐዋርያት መልእክት ተማረ። የእግዚአብሔር ቃል የሆነ ጥበብን ሁሉ ተማረ። ከኃጢአት ብቻ በቀር ያልተማረው የለም። ይህ ብፁዕ አምላክ እውነተኛ ሰው በዚያ ሁኔታ ያድግ ነበር። ትትናውም ልክ የለውም። የሚበልጡትም ባየ ጊዜ ወገቡ ታጥቆ ይነሳል፣ በፊታቸውም ይሄዳል። ለሚበልጠው ይቅርና ለሚያንሰውም እንዲሁ ያደርግ ነበር። መጽሐፍ ከሽበታሙ ፊት ተነስ፣ የሽማግሌውንም ፊት አክብር እንዳለ፣ ዳግመኛም ዝቅ ዝቅ ያሉትን እግዚአብሔር ያከብራቸዋል፣ ትዕቢተኞች ብቻ ይላቸዋል እንዳለ፣ ዳግመኛም ገርና ትሁት የሆነውን ልብ እግዚአብሔር አይንቅም እንዳለ፣ ዳግመኛም ራሱን ከፍ ከፍ ያደረገ ይዋረደ፣ ራሱንም ዝቅ ያደረገን ይከብራል እንዳለ፣ በዚህ ስርዓት አደገ። ከፍ ብሎም ለምንኩስና ደረሰ። ከመመንኮሱ በፊት እግዚአብሔር ያደረገለትንና የሰማነውን ታምር እነግራቸዋለን። ዘር እየዘሩ በአንድ የእርሻ ስፍራ መነኮሳት ነበሩ፣ ዝናብንም አጡ። በኋላቸው ወዳሉ ሕፃናትም አለቀሱ። ሕፃናት ከእናንተ ወደ እግዚአብሔር ለምኑ፣ ዝናብን የሚወርድ ማን ነው አሏቸው። እኛን ስለ ኃጢአታችን ቸል ቸል ብሎናልና፣ እናንተ ሕፃናት ግን እግዚአብሔር ይሰማችኋል አላቸው። ከዚህ ዓለም ክፋት ንጹሐን ናችሁና አላቸው። ያን ጊዜም ብፁዕ አምላክ ወንድሞቹ እያሉ መለሰ። እሱም ልብን በማኩራት የተናገረ ሳይሆን በገርነቱና በየዋህነቱ ተናገረ። እኔ ዝናምን አወርድላችኋለሁ አለ። እነሱም የምታወርድልን በምንድን ነው አሉት። ከትህትናውም ከገርነቱም የተነሳ ልበ ዝንጉ ይመስላችኋልና ዘበቱበት። እሱ ግን ወደ እግዚአብሔር እለምናለሁ እሱም ይሰማኛል አላቸው። ይህንንም ሲላቸው ተነስተህ ከመካከላቸው ወግድና እኛ በማናየው ቦታ ለብቻ ሄደህ ወደ እግዚአብሔር አልቅስ፣ ይሰማሃል አሉት። ይህን ሰምቶ ሄደ። ሰዎች በማያዩት ቦታም ወደ ገዳም ገብቶ በአምላኩ በእግዚአብሔር ፊት አለቀሰ። በእስራኤል ንጉሥ በአካብ ዘመን ሰማይ ዝናብን እስኪዘጋ ድረስ የነቢዩ የኤልያስን ጸሎት የሰማኸው፣ ዳግመኛም አካብ እንዳንሞት ነቢይ እግዚአብሔር ሆይ ለምንልን ብሎ ወደ እሱ በጮኸ ጊዜ ስለ ሕዝቡ ለቅሶ የሰማኸው ጌታዬ ይስማኝ አለ። ኤልያስም ብላቴናውን እስኪ ና ደመና ከባህር ቢወጣ ተመልከት አለው። ብላቴናውም ጌታዬ ሆይ ምንም የለም አለ። ትንሽ ቆይቶ ብላቴናውን ላከ። ብላቴናውም ጌታዬ የሰው ተረከዝ ያህል ትንሽ ደመና ከባህር ስትወጣ አየሁ ብሎ ተመለሰ። ኤልያስም ብላቴናውን አካብ ሰረገላው ሊነዱ ዘንድ እንዲሄድ ነገረው፣ የዝናብ እግር ተሰምቷልና አለው። ዳግመኛም ልጆቹን አረማውያን ስለሚሆኑ ስለ ሳምራ ልጆች በለመነ ጊዜ አባቴ ዮሐንስን የሰማኸው ጸሎቴን ስማኝ፣ እሱ በኤልያስ እንዳደረገ 42 ወር 3 ዓመት ከመንፈቅ ሰማዩን ለጎመ። ልቡን በራራ ጊዜ ውሃን አወረደላቸው። እኔም እንደነሱ እለምናለሁ፣ ደመናንስ ስለ መዝጋት ትካዜና ልመና የለኝም። ነገር ግን ዝናብን እንድታወርድልኝና ከተስፋዬ እንዳታሳፍረኝ እላለሁ። በቅዱስ ወንጌል ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብለሃልና። ዳግመኛም እውነት እውነት እላችኋለሁ 2 3 ስለ ስራና ትካዝ ሁሉ አንድ ቢሆኑ በሰማይ ባለው በአባቴ ዘንድ ይፈጸምላችኋል ይላል። ዳግመኛም የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል። ዳግመኛም ይቺ ሾላ ከስርሽ ተነቅለሽ ወደ ባህር ግቢ ብትሏት ለሚያምን ሁሉ ይሆናል። ይህንንም ከጨረሰ በኋላ በእግዚአብሔር ፈቃድ ድንገት ደመና መጣና ዝናምም ወረደ።
የእርሻቸው ትልማ አሳመረ፣ እግዚአብሔርን አደነቁት፣ ለጌትነቱ ምስጋና አቀረቡ። ከእነዚያ መነኮሳት የታወቁ ናቸው፣ አማኞች ናቸው። የሀገራቸውም ስም ደሴት ቤተ ሚካኤል ይባላል። ያንንም ሕፃን ለሰው አላጋለጡትም፣ ስራውንም አልተናገሩም። ዳግመኛ ተመልሰን ስለ አባቱ የአፍቅነ እግዚእ እንደ መነኮስና ተጋዳይ እንደሆነ ልጆቹም ከእሱ ጋር ታላቅ መነኮሳት እንደሆኑ ንነግራችሁ። የአንደኛው ስም ጴጥሮስ፣ የሁለተኛው ጢሞቴዎስ፣ የሶስተኛው አምላከ ባህሪ ይባላል። ለደብረ አገልግሎት እየተላኩ በመልካም ጠባይ ገድላቸውን ጨረሱ። ለሁሉም ለየራሳቸው ገድላቸው በተጻፈ ነበር። ነገር ግን ከነገሩ ብዛት የተነሳ ተውንላችሁ። ጸሎታቸውና በረከታቸው ከወዳጃቸው የሀገራችን ዘመን ቅዱስ ቤተክርስቲያናችን ጋር ለዘላለም ይኑር፣ አሜን። የተራሮች ራሶችን ባቆመና ምድርን በባህር ጀርባ ላይ በመሰረተ ተራሮችንና ኮረብቶችን በሚዛን በለካ ሰውንም ከጭቃ በፈጠረ መብልህም የሳር ቅጠል ይሁን ባለው ከፈጠረውም ሁሉ ለሱ ምስጋና ለዘላለሙ በሚገባው ቸር በሆነ በእግዚአብሔር ስም አጠራሩ ስለአማረ ስለ አባታችን ስለ ብፁዕ አምላክ ተመልሰን እነግራችኋለን። ትምህርቱ ከጨረሰ በኋላ ለምንኩስና ደረጃ ደረሰ። አባ ጴጥሮስ ልብሰ ምንኩስና አልብሶ ባረከው። በሰማይና በምድር በረከት ብሩኩን በጡቶችና በማህፀን በረከት በተራሮችና በኮረብቶች በረከት በእግዚአብሔር መላእክት በረከት ያዕቆብ ዮሴፍ እንደባረኩ በላይ ላይ ይባረክ። በራስህ ላይ እጥፍ ድርብ ይሁን እስከ ዘላለሙ አሜን። ይህንም ከመረቀው በኋላ በፊቱ ላይ ሶስት ጊዜ አለበት፣ ቀኝና ግራውን ፊትና ኋላውን አማተበበት። ከዚያም ጀምሮ ኃይል አደረበት። የንጋቱ መንፈስ ቅዱስ ይጨመርለታል። እንደ ነዌ ልጅ እንደ ኢያሱም የረድኤት መንፈስ ይወርድለታል። ወደ ጳጳስ ይሄዳለሁ፣ ዲቁና ምሾማለሁ የሚል ህሊና መጣበት። እግዚአብሔርን በሀሳቡ ተስማማ። ወደ ሐማሴን ምድር ወጣ። ከገዳቤም ለምን መጣው? የዲቁና ሹመትስ ምን ነው የሚል ትካዜ መጣበት። ቃል ኪዳንም አድርጎ አቤቱ ጸሎቴን ስማ፣ ጩኸቴ ወደፊት ይድረስ፣ ፊትህንም ከኔ አትመልስ። ይህንንም ስራ አንተ ብትወደውና ንጹህ ህሊና እና ንጽሐ ስጋ ብትሰጠኝ በሐዋርያት እጅ በተሾሙ በሰባቱ ዲያቆናት በመጀመሪያው በእስጢፋኖስ፣ በፊልጶስ፣ በጰርቆንና በኒቃሮና በጢሞና በጳርሜና በኒቆላዎስ አምሳል መልእክቴን ትወዳለህን? ከወደድህስ እንደነዚህ ፍላጎቴን ፈጽመልኝ፣ ካልወደድክ ግን የልብን ሀሳብ ቁረጥልኛል። ይህንም ከጨረሰ በኋላ ወዳጅ ብፁዕ አምላክ ሆይ ፈጽሞ ደስ ይበል በልብህ አትዘን የሚል ቃል ሰማ። አዎ ወድጃለሁና በሰማይ ያለው አባቴም ከመንፈስ ቅዱስ ጋር ወደኋል አለው። በሰማይ ባለው አባቴ መስፈርትም ታስር ትፈታ ዘንድ ሐዋርያቶችን በስብከታቸው ህዝብን እንዳዳኑ በትምህርትህም ብዙዎችን ታድን ዘንድ ከፍ ወዳለው ወደ ክህነት ማዕረግ ትደርሳለህ አለው። ይህንንም በሰው አምሳል ሲያናግረው ከሰማይ ቃል ሰማ። ይህን ከሰማ በኋላ ተደሰተ። ይቅርታውን ከኔ ያላረቀ የእስራኤል አምላክ እግዚአብሔር ይባረክ አለ። ይህንም ብሎ ተነስቶ ሰራዊት ወደ ተባለ ሀገር ገባ። በዚያም ጳጳሳትን አገኛቸው። የአባ ይስሐቅና የሌሎችም የመጀመሪያ መውጣታቸው ነበርና ሲመተ ዲቁና ከነሱ ተሾመ። ጳጳሳቱ ወደ አማራ ምድር ሳይሄዱ በዚያ ሳሉ ለአባታችን ለብፁ አምላክ ሀሳብ መጣለት። ጳጳሳቱ ወደ አማራ ምድር ሳይሄዱ ክህነት ሾማለሁ አለ። እንደ መጀመሪያውም የክህነትን ሹመት ብትወድልኝ እያለ ጸሎት ጀመረ። ነገር ግን የማትወድልኝ ከሆነ ግን እንደ መጀመሪያው ንገረኝ አለ። ይህንንም ሲናገር በሰማይ ያለው የአብ የመንፈስ ቅዱስና የእኔ ወዳጅ የሆንክ ወዳጅ ሆይ እወድልሃለሁ የሚል ቃል ከሰማይ ሰማ። የሳሌም ንጉሥ የሆነ መልከ ጸድቅን ክህነት እንደወደድኩ ከአብርሃም አስራትን እንደተቀበሉ አንተም እንዲሁ ከምድር አሕዛብ ሁሉ አስራትን ትቀበላለህ። የዕጣናቸውንም ጢስ ቁጣዬን እንደሚያበርድ እንደ ሙሴና እንደ አሮንን ክህነት እወድልሃለሁ። ዳግመኛ በቤተ መቅደስ መካከል ስለ እንደተገደለ አንዱ በራኪው ልጅ እንደ ዘካርያስ ክህነትም ወደድሁልህ። ዳግመኛም ጥምቀቴን እንደሚሰብክ እንደ ዘካርያስ ልጅ እንደ ዮሐንስ ክህነት ወደድሁልህ አለው። ዳግመኛም የጴጥሮስ የጳውሎስ የሁላችሁም የሐዋርያትን ክህነት እንደወደድኩ እወድልሃለሁ። በደብረ ዘይት እጅን አስቀምጬ ሐዋርያት እንደባረኳቸው ክህነትህን እባርካለሁ። ይህንንም እንደሰማ በመንፈስ ቅዱስ ፈጽሞ ተደሰተ። ለጸለየ ሰው ዋጋውን የሚሰጥ እግዚአብሔር ይባረክ አለ። ዳግመኛም ጸሎትን አልከለከለኝ፣ ይቅርታውን ከኔ ያላረቀ እግዚአብሔር ይመስገን አለ። ከዚህ በኋላ ዳንባ ደቡብ ወደምትባል ወደ ሰራዊ ምድር ሄደ። በዚያም አቡነ ይስሐቅና ጓደኞቹን አግኝቶ ማዕረገ ክህነትን ተሾመ። እግዚአብሔርም እንደተናገረው ክህነቱን ባረከለት። መንፈስ ቅዱስን ላክ እያለ ስጋ ወደሙን በሚያከብርበት ጊዜ መንፈስ ቅዱስ በጭልግ አምሳል ህዝብ ሁሉ እያዩት በግልጽ ወርድ ነበር። መጽሐፍ የጻድቅ መስዋዕት መሰዊያውን ያለመልመዋል ይላል።
በገዳም ሳለ ካደረጋችሁ ታምራቶቹ የሰማነውን እንገራችሁ። ጓደኛው ከሆነ መነኩሴ ጋር ሰብል ሲጠብቅ አርብ ምሽት ለቀዳሚት ሰንበት አጥቢያ የሁለቱን ሰንበት ያህል በሚያከብሩበት ገንዘብ ፍላጎታቸውን ሰበሰቡ። ከፀሐይ ግባት በኋላ ምንም አይሰሩምና እግዚአብሔርን በመጽሐፈ ኦሪት የሰንበትን ቀን አስብ፣ መክበሯንም አስብ። ስድስት ቀን ስራን ስራ፣ በስድስተኛው ቀን የእግዚአብሔር ቀናትና አንተና ሚስት ልጆችም ዘሮችም በሬህም አህያም ተሰዶ በአንተ ዘንድ ያለ ሁሉ ስራ አትስሩ፣ ውሃም አትቅዱ፣ በቤታችሁም እሳትን አታድሩ። ይህችን ቀን የማያከብራት ሞትን ይሙት። ይህም ለኦሪትና በኩፋሌ ይገኛል። አባቶቻችን ሐዋርያትም እንደዚሁ አዘዙ። በዚህ ስርዓት ሳሉ ለሁለቱ ሰንበታት በሚሆን በልክና በመጠን ሰበሰቡ። ያን ጊዜ ሁለት እንግዶች መጡባቸውና ሰላም ለእናንተ ይሆን አላቸው። እነሱም ብፁዕ አምላክ አልደነገጠም፣ እነሱንም አላስደነገጣቸውም። ተቀብሎ ሸክማቸውን ተሸክሞ ወደ ቤቱ አስገባቸው፣ እግራቸውንም አጠባቸው። ሁለተኛውም መነኩሴ ለፈለጋችሁ ትሄዳችሁ ሰንበትን አክብሩ የማትላቸው ለምን ወደ ቤት አስገባቸው አለው። ብፁዕ አምላክም ጓደኛውን ወንድሜ ሆይ አትዘን፣ እግዚአብሔር ይመግባቸዋል አለው። መልሶም ለእኔና ለአንተ የሚሆን ከሁለት ውጭ ምን አለህ አለው። ብፁዕ አምላክም ዝም ሲል የሚመግባቸውን እግዚአብሔር ያውቃል አለው። ይህንንም ከተባባሉ እንግዱ ከእንግዶች ጋር እየበሉና እየጠጡ አከበሩ። በዕለተ ሰኒውም መንገዳቸውን ሄዱ። ከዚያ በኋላ ብፁዕ አምላክ የምግባቸውን መሶብ ሲያለያይ እንደ አርብ ምሽት ሞልቶ ተገኘ። ምንም አልጎደለም፣ ተርፎም አልጨመረም፣ እንዳልበሉለት ሆኖ ተገኘ። ብፁዕ አምላክ ለጓደኛዬ ነግሬ አላሳየውም አለው። ዳግመኛም መጽሐፍ የመንግስትን ምስጢር መሸሸግ መልካም ነው፣ የእግዚአብሔርን ስራ ግን በማህበር ይናገሩት እንዳለ የእግዚአብሔር ስራ ለምን እደብቃለሁ የሚል አሰመጣበት። ይህንንም ብሎ ጓደኛውን ጠርቶ ወንድሜ ሆይ የሁሉን መሶብና የመክፈልት ማስቀመጫውን እስኪ ያለው። መነኩሴውን ባየ ጊዜ ወንድሜ ብፁዕ አምላክ ሆይ ይህ በረከት ከየት መጣልህ? በአርብ ምሽት እንዳስቀመጥ ነው አለና አለው። ስለምንስ አልጎደልም አለው። ብፁዕ አምላክ እኔ የእግዚአብሔርን ስራ ታያለህ ብያሃለሁ አለው። እሱም እኔስ እንደዚህ አልመሰለኝም አለው። ብፁዕ አምላክም ለእግዚአብሔር የሚሳነው ነገር ምን አለ አለው። መነኩሴውም እንደዚህ የሚሆንልማ ከሆነ አርብ ምሽት ሁልጊዜ ለምን እንግዳ አንጠራም አለው። ብፁዕ አምላክም ስለ መግባታቸው ሳትጸልይ፣ ነገር ግን የእግዚአብሔር ስራ አድንቅ፣ እስከ ጊዜው ለሰው አትናገር አለው። የእግዚአብሔር ስራ ታውቅ ዘንድ ጌታችን ልጆችና ሴቶችን ሳይቆጥሩ ለ5000 ሰዎች በሁለት አሳና በአምስት እንጀራ አጥግቦ የተረፈረፈውና 12 የተረፈውን 12 ቅርጫት እንዳነሱ በወንጌል ያደረገውን አልሰማህምን? ዳግመኛ ያለ ሴቶችና ልጆች በ7 እንጀራ 4000 ሰዎች አጥግቦ ምን ያህል እንዳነሱ አላየህምን አለው። እግዚአብሔር የወደደውን ያደርጋልና የሚሳነውም የለምና ወንድሜ ሆይ ይህንን ወቅት ተረዳሉ። ተጠራጣሪም አትሁን። እንግዳም በመጣ ጊዜ አይንህን አታሳሳ። ምን እሰጠዋለሁ ምንስ ሰጧሉ አትበል። መጽሐፍ የእግዚአብሔር በረከት ለእንግዳ ቤት ነው ይላል። እየነጋም በረከት ረድኤትና የመንፈስ ቅዱስ ጸጋ ይጨመርለት ነበር። ልመናው ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አንድ አምላክ በሆነ በእግዚአብሔር ስም አምነን የበሬ ስርቆን የሚያስጥለኝን ሞዓባዊትን ተቀብሎ ከስሩ ያሰገዳትና በክንፈ ታሂል በተቀበላት ያልተሳለችውን በበለ ሳን ዝንቦ በጣፋት በድንጋይ ቀዳዳ በሳላት አልፋ ዘላለማዊ በሆነ በእግዚአብሔር ስም እናምናለን። ለእሱ ከኦርፋ ሙሽራ ከሩት ምስጋና ይገባዋል። እኛንም የተስፋ ልጆች ራሳችንን የብርሃን ጋሻን ይከልለን፣ ከዋሻ ገደልም ያሳልፈን ለዘላለሙ አሜን። የብፁዕ አባታችን የአቡነ ብፁዕ አምላክ ረድኤት በረከት ጸሎት ቃል ኪዳን ይጠብቀን። የበረከት ቸርነት ስራን ስራለን። ቀፎ ቸርነት ፈጽማ ትደረግልን አሜን። አባታችን ሆይ በሰማይ በምትኖር ስም ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ፣ ወደ ፈተና ማታግባን ከክፉ ሁሉ አድነን። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት እመቤታችን ቅድስት ድንግል ማርያም የመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋ ላይ የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአቶች ያስተሰርይልን ዘንድ እግዚአብሔር ኃይል ታላቅ ነው ለዘላለሙ አሜን። መንግሥተ ሥላሴ ዘላለም ናት።